ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ይዘላችሁ የቀረብነው በትምህርት ደረጃችሁ ወይም ደግሞ ባላችሁ ችሎታ ተጠቅማችሁ ገንዘብ መስራት የምትችሉበት ነው። ነገር ግን ይሄንን ስላችሁ ምንም አይነት ችሎታ ባይኖራችሁ እንዴት ገንዘብ እዚህ ዌብሳይት ላይ መስራት እንደምትችሉ ዛሬ የማሳያችሁ ይሆናል። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እየተና ከተመቻችሁ ላይክ አድርጉ። ካልተመቻችሁ የሚባል ነገር የለም በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ብትጽፉልን ወዲያው አስተካክለን በቀጣይ ለእናንተ ምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ዛሬ ይችላችሁ የቀረብኩት ፋይበር የተባለ ዌብሳይት ነው። ይሄም እንዴት ገንዘብ ልንሰራበት እንደምንችል ለእናንተ የማሳያችሁ ይሆናል። ይህን ያከፋፈለ ስርዓቱ 3 አይነት መንገዶች አሉት። ፔፓል፣ ክሬዲት ካርድ እና እንዲሁም ባንክ ትራንስፈር የሚባሉ አሉ። በባንክ ትራንስፈር በማድረግ ወደ ኢትዮጵያ ገንዘባችንን ማግኘት እንችላለን። ፔፓል አካውንት ያላችሁና ክሬዲት ካርድ ያላችሁ ሰዎች በየትኛውም ዓለም ያላችሁ ሰዎች ይሄንን ስራ መስራት ትችላላችሁ። ዛሬ ይሄንን ይዤላችሁ የቀረብኩበት ምክንያት በማንኛውም የትምህርት ደረጃ ብትሆኑ እንዲሁም ተስጦ ሊኖራችሁ ይገባል። እንግዲህ ሰውነና ስለዚህ ይሄንን ቪዲዮ ስትመለከቱ የሆነ ተስጦ እንዳላችሁ ራሳችሁን ካሰባችሁ በኋላ ያንን ተስጧችሁን ተጠቅማችሁ እንዴት ገንዘብ መስራት እንደምትችሉ ዛሬ እዚህ ዌብሳይት ላይ የማሳያችሁ ይሆናል። fiverr.com እንግዲህ ሊንኩን ከፈለጋችሁት ዲስክሪፕሽን ላይ ስለማስቀምጥላችሁ የተሳሳተ ሊንክ ጋር እንዳትገቡ ከፈራችሁ ዲስክሪፕሽን ላይ ያለችው ሊንክ በመንካት እዚህ ሳይት ላይ መምጣት ትችላላችሁ። ከዛ በቀጥታ አካውንት ስለሌላችሁ እናንተ ጆይን የሚለውን ትነካላችሁ ማለት ነው። ስለዚህ ይሄ መጀመሪያ ሄድኳርተሩ ጣሊያን ላይ ነው ያለ። ስለዚህ ስካም ነው ምናምን ያላችሁ የምትፈሩ ሰዎች አላችሁ። ስለዚህ ነገሮችን በመሞከር ነውና ሞክሩት። ይሄ በጣም እርግጠኛ የሆነ ነው። ምንም ስካም የሚባል ነገር የለውም። ከፈለጋችሁ ስካም አድቫይዘር የሚባል ሳይት አለ። እዛ ላይ በመግባት ቼክ ማድረግ ትችላላችሁ። ሪል የሆነና ፍሪ ነው። ምንም እናንተ ክፍያ አትከፍሉም። ነገር ግን እናንተ ክፍያ ስታገኙ ከእናንተ የተወሰነ ያክል ገንዘብ ይቆርጣል ማለት ነው። ስለዚህ ይሄ ሳይት ቢጠቀመው ከዛ እናንተ ከምታደርጉት ኮሚሽን በመውሰድ ነው ማለት ነው። ስለዚህ አሁን እናንተ እዚህ ጋር ቀጥታ ኢሜል አድሬሳችሁን ታስገባላችሁ። ኢሜል አድሬሳችሁን ካልሆነ ደግሞ ፌስቡክ አካውንታችሁ ጋር በማገናኘት ለመስራት ከፈለጋችሁ ኮንቲኒው ዊዝ ፌስቡክ ማለት ትችላላችሁ። ስለዚህ ጉግል ጋር ኮንቲኒው ዊዝ ጉግል ያላችሁ ባላችሁ በተመቻችሁ አካውንታችሁን መክፈት ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ እኔ ወደ ከፈትኩት አካውንት እንሄዳለን። እናንተ በቀላሉ እንደዛ ከዚህ በፊት እንዳሳያችሁ ምንም የተለየ ነገር ስለሌለው ደግሜ አካውንት ክሬት እናደርጋለን ያሳያችሁም። ስለዚህ አካውንቱን ክሬት ካደረጋችሁ በኋላ ከምታገኙት ፔጅ አብረን እናያለን ማለት ነው። አሁን በቀጥታ ወደ ሳይን ኢን ወዳደረግንበት ፔጅ እናያለን። ይሄው እንግዲህ ባልኳችሁ መሰረት ወደ ሳይቱ መጥቻለሁ። ስለዚህ ልክ እዚህ ጋር እንደምትመለከቱት ብዙዎች የተለያዩ ችሎታቸውን ልክ እንደምታዩት በፎቶም በቪዲዮም በማገናኘት ጊግስ ይባላል። ያንን በ$5 ጀምሮ እየጨመራችሁ መሄድ ትችላላችሁ። እንግዲህ እንደስራችሁ ነው። ቪዲዮ ኤዲተር ከሆናችሁ የራሳችሁን ቪዲዮ ኤዲት በማድረግ ልክ እንደምትመለከቱት $100 እነዚህ ቪዲዮ ኤዲቲንጎች ነው። የተለያዩ ፕሮግራሚንግ ጋር የተገናኙ ዌብሳይት ዲቨሎፕ ማድረግ የምትችሉ ከሆነ ላይክ ፕሮግራሚንግ ኤንድ ቴክ ላይ በመግባት ወርድፕረስ ጌሞችን መስራት የምትችሉ ዌብሳይት ፕሮግራሚንግ ሞባይል አፕሊኬሽን መስራት የምትችሉ ከሆነ እነዚህ ላይክ የእናንተ ፕሮግራሚንግ ዕውቀት ካላችሁ ልትሰሯቸው የምትችሉ ነው። ወይም ደግሞ ግራፊክስ ዲዛይን ላይ በመግባት ሎጎዎችን ዲዛይን በማድረግ ፎቶዎችን ኤዲት በማድረግ እናንተ ባላችሁ ተስጦ ኢቭን እዚህ ጋር ውሃ እየጠጣችሁ ቪዲዮ ቀርጻችሁ ያንን ለተለያዩ ነገሮች ሰዎች ያንን ነገር ይፈልጉታል። ስለዚህ እነዛን ፕሮዳክቶች ያንን ቪዲዮ ራሳችሁን ቀርጻችሁ ውሃ በመጠጣት ብቻ ገንዘብ ማግኘት የምትችሉበት ሳይት ነው። እዚህ ጋር ማለት ምን ያክል
አንደኛ ችሎታ እስካለው እንዲሁም ደግሞ ምንም ችሎታ ባይኖራችሁ አስፈላጊ የሆነ ነገር በመስራታችሁ ብቻ ገንዘብ ልትቀበሉበት የምትችሉበት ሳይት እንደሆነ ማወቅ አለባችሁ ስለዚህ ማለት አንደኛ የእናንተን ተሰጥኦ ነው ስፖርት ጋር የተገናኘ የምትሰሩ ሰዎች ካላችሁ ስፖርት እንዴት እንደሚሰራ ለሰዎች በመንገር ገንዘብ ማግኘት ትችላላችሁ ሰዎች ቢዝነሳቸውን እንዲሁም የፍቅር አጋሮቻቸውን እንዴት ሊያገኙ እንደሚችሉ በማማከር የተለያዩ ነገሮችን እዚህ ጋር እናንተ ራሳችሁን ሞገለጽ አድርጋችሁ ስለራሳችሁ በከፈታችሁት አካውንት ጊግስ ክሬት ታረጋላችሁ ከዛ በቀጥታ ሰዎችን ያንን አገልግሎት ሲፈልጉ እናንተ ጋር የጠየቃችሁትን ክፍያ በመክፈል እናንተ ጋር ይደርሳሉ ያ ክፍያ እናንተ አካውንት ጋር ይመጣል ማለት ነው ስለዚህ ያንን አካውንት እናንተ ያንን ክፍያ ካገኛችሁ በኋላ የሚፈልጉትን ጥሩ ነገር ሲሰጧቸው እነሱ ደግሞ በአገልግሎታችሁ ከረኩ ሬት ይሰጧቸዋል ማለት ነው ሬቱ ደግሞ 5 ስታር ቢሆን ሞር የተሻለ ነው ምክንያቱም ልክ እዚህ ጋር እንደምትመለከቱት እዚህ ጋር አብዛኞች ልክ እንደምትመለከቱት 4.9 4.9 5 ያላቸው ስታሮች እንደዚህ ናቸው ምክንያቱም በቪዲዮ ኤዲቲንግ ሰዎች ምን ያክል እንደረኩባቸው በአገልግሎታቸው የሚያሳይ ነገር ስለሆነ ሞር እሱም ወደ ላይ የሚያመጣላችሁ ወይም ደግሞ most viewed ሊያደርግላችሁ የሚችለው fiverr.com በዚህ መሰረት ነው ማለት ነው ስለዚህ እዚህ ጋር ላሳያችሁ የፈለኩት ነገር ዋናውና ቀለል ያለ ነገር አንደኛ ሎጎ ዲዛይን በማድረግ እንዴት ገንዘብ መስራት ትችላላችሁ ሌላኛው ደግሞ እንዴት ፎቶ ኤዲቲንግ ልክ እንደ ትልቅ ነገር ፎቶ ኤዲት ማድረግ የተለያዩ ላይቲንግ ምናምን የሚባሉ ነገሮች ኮንሰፕቶች ገብቷችሁ ሳይሆን ኤዲት ብታደርጉት just background remove በማድረግ ብቻ ገንዘብ መስራት ትችላላችሁ ማለት ነው ይሄንን ስላችሁ ሰዎች በጣም ለምሳሌ እዚህ ጋር ማየት እንችላለን ሎጎ ዲዛይን ልክ እንደምትመለከቱት እዚህ ጋር ራሱ ይጨርሳል ምን ያክል ሰርች እንደሚደረግ እንግዲህ መገመት ትችላላችሁ ይኸውላችሁ I will do a flat minimalistic logo design እንደዚህ በማድረግ ይኸው ልክ እንደምታዩት $5 ጀምሮ $50 የተለያዩ ሎጎዎችን የራሳችሁ ማለት እንደ ሳምፕል እንደዚህ ታስቀምጣላችሁ ከዛ የሰራችኋቸውን ሳምፕሎች አይተው ከወደዷችሁ እና በመግባት ገንዘብ መስራት ትችላላችሁ ማለት ነው ይሄ ሎጎ ዲዛይን ያልኳችሁ ነው ይሄ ሎጎ ዲዛይኒንግ የሎጎ ጥበብ ወይም ደግሞ የስዕል ችሎታ ባይኖራችሁ እንኳን ከዚህ በፊት የሰራነው ቪዲዮ አለ እዚህ ሊንክ ከላይ አስቀምጥላችኋለሁ ዲስክሪፕሽን ላይ ሊንኩን ማስቀምጣለሁ እንዲሁም ደግሞ ይሄ ቪዲዮ ሲያልቅ ኢንድ ስክሪን ላይ የማስቀምጥላችሁ ይሆናል ማለት ነው ያንን ቪዲዮ በመንካት እንዴት ሎጎ ያለምንም እናንተ ያለምንም ስራ ዌብሳይት ላይ በመግባት ክሬት አድርጋችሁ እንዴት መጠቀም እንደምትችሉ እዚህ ጋር አሳያችኋለሁ ማለት ነው ስለዚህ ያንን ቪዲዮ ማየት ግድ ይላችኋል ሎጎ ዲዛይን በማድረግ ገንዘብ መስራት የምትፈልጉ ሰዎች ካላችሁ ሌላኛው ባክግራውንድ ሪሙቭ ነው ባክግራውንድ ሪሙቭ በማድረግ background remove ይላችሁ I will do Amazon product background editing retouch background እዚህ ጋር ታግ ወርዶችን አክቲቭ አድርጋችሁ መጻፍ ነው ታግ ወርዶች ማለት ሰው ምን ብሎ ሰርች ሊያደርግ ይችላል remove background የተለያዩ ነገሮች background retouch እና የሚባሉ ነገሮች አሉ እነሱ ቀላል ናቸው እና እነዚህ ልክ ለሳምፕል ሲውላችሁ ሰዎች background remove በማድረግ ብቻ የሚሰሩባቸው ነው ማለት ነው ስለዚህ እናንተ እነሱ የላኩላችሁን ኢሜጆች በቀጥታ በመውሰድ ባክግራውንድ ሪሙቭ በማድረግ እናንተ ገንዘብ መስራት ትችላላችሁ ከዛ በፊት መጀመሪያ አካውንቱን እንዴት ሴት እንደሚደረግ አስላሳያችሁ እኔ ኦሬዲ የከፈትኩት አካውንት ስላለ ነው እዚህ ጋር ስዊች ቱ ሴሊንግ ሚላለ ማለት ለመሸጥ ስዊች ቱ ሴሊንግ ብላችሁ ነው እናንተ እዚህ ጋር ልታገኙ ትችላላችሁ አሁን ይሄ እኔ ለመግዛት እንደገባው ያሰበ ስለሆነ ነው እዚህ ጋር ፕሮዳክቶችን እየመጣልኝ ያለው ነገር ግን ስዊች ቱ ሴሊንግ ስትሉት አንድ ቀለል ያለች የሰራዋት ጊግስ አለ ስለዚህ የኔን ጊግስ አሳያችኋለሁ ማለት ነው አሁን ክሬት ያደረኩትን ባክግራውንድ ሪሙቭ በማድረግ ልክ እንደምትመለከቱት ሪሙቭ ያደረኩት አለ እዚህ ጋር ባክግራውንድ ያንን ባክግራውንድ ሪሙቭ አድርጌ ለነሱ ጽፍ ያለው ይሄ ገና አሁን ከጥቂት
ደቂቃዎች በፊት ነው የሰራሁት ስለዚህ እናንተም እንደዚህ ያደርጋችሁ ሰዎች ሲያዩት ፕሮዳክታችሁን ሲመቻቸው አንደኛ ዋጋችሁን አይተው ያዟቸዋል ማለት ነው በዛ መሰረት የላኩላችሁን ፋይል ባክግራውንድ ሪሙቭ በማድረግ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው ባክግራውንዱን እንዴት ሪሙቭ እናድርገው እዚህ ጋር ሁለት ዌብሳይቶችን አስቀምጥላችኋለሁ ማለት ባክግራውንዱን ሪሙቭ ሊያደርጉላችሁ የሚችሉ ሁለት ዌብሳይቶችን አስቀምጥላችኋለሁ አንደኛው ካንቫ የሚባል ነው የተለያዩ ግራፊክሶችን የምንሰራበት ዌብሳይት ነው ራሱ ሪሙቭ የማድረጊያ ቦታ ያለው ሲሆን ሌላኛው ባክግራውንድ ሪሙቨር ነው ስለዚህ እሱንም ሳይት ዲስክሪፕሽን ላይ አስቀምጥላችኋለሁ እዛ ላይ በመግባት ማግኘት ትችላላችሁ ማለት ነው ስለዚህ ይሄ አንደኛውን ሳይት አሳያችኋለሁ remove.bg የሚባል ሳይት ነው ስለዚህ ልክ እንደምትመለከቱት ቀጥታ አፕሎድ ነው የሚላችሁ አፕሎድ ትሉታላችሁ የምትፈልጉትን ፋይል የላኩላችሁን ሰዎች ፎቶ ልክ እዚህ ጋር በማስገባት አፕሎድ ታደርጉታላችሁ ቀጥታ ራሱ ልክ እንደምትመለከቱት ልክ እንደዚህ ፎቶ ሪሙቭ ያደርግላችኋል ማለት ነው ያለውን ባክግራውንድ ራሱ ሪሙቭ አድርጎ የሚሰጣችሁ ይሆናል ማለት ነው ልክ እንደምትመለከቱት እዚህ ጋር ሪሙቭ ሲደረግ ያሳያል ስለዚህ ባክግራውንዳችሁን በቀላሉ ሪሙቭ የተደረገውን ዳውንሎድ አድርጋችሁ ለተጠቃሚዎቻችሁ ወይም ደግሞ ለደንበኞቻችሁ ትልካላችሁ ማለት ነው ያለምንም ይሄ በነገራችን ላይ አብዛኞቹ ሰዎች ይሄንን አገልግሎት መጠቀም ይፈልጋሉ ስለዚህ ይሄ ነገር የምር እንዴት ሊሆን ይችላል እነሱዎችስ ለምን ይሄንን ይሉናል እነሱስ እዚህ ሳይት ላይ ገብተው እንዴት ያደርጉም የሚሉ ጥያቄዎችን ልጠይቁ ትችላላችሁ ነገር ግን ማኑኝ ይሄንን ሳይቶች ሰዎች ላይቋቸው ይችላሉ አንደኛ በፎቶ ኤዲተር ብቻ በፎቶሾፕ ብቻ ኤዲት እንደሚደረግ ስለሚያስቡ ሊሆን ይችላል ባክግራውንድ እንዴት ሪሙቭ እንደሚደረግ ስለማያውቁ እንግዲህ በፎቶሾፕ ኤዲት የሚደረግ ብቻ ስለሚመስላቸው ሊሆን ይችላል እናንተ ገመታ ዋቴቨር ብቻ የፈለገውን ጥያቄ ፈጥሮባቸው እናንተ ገመቷል እናንተ በቀላሉ በፈጣን ሁኔታ እነዚህ ፎቶዎች ዳውንሎድ ያደረጋችሁ ወዲያው ሪሙቭ አድርጋችሁ መልሳችሁ መላክ ትችላላችሁ ስለዚህ ከስተመሮቻችሁ ሲረኩ ደግሞ በእናንተ አገልግሎት አሪፍ ሬት ሰጣችሁ ትርፋማ መሆን ትችላላችሁ ማለት ነው ስለዚህ ትንሽ ገንዘብ $5 ተነስታችሁ አሪፍ ገንዘቦችን መስራት ትችላላችሁ ማለት ነው ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው